ዛሬ አብረን የምናየው ጂሜይል እንዴት እንደሚከፈት ነው። ጂሜይልን ለጉግል ሜይል ማለት ነው እንዴት ከፍተን እንደምንጠቀም ነው። ስለዚህ አሁን ቀጥታ ወዴት ነው የምንሄደው? ወደ ክሮም እንገባለን። እዛ የነበረውን ነው ወይስ አዲስ ለመክፈት የሚለውን ያመጣልናል፣ ያስመርጠናል። ከዛ ያ ለመክፈት ስለሆነ ምን እናረጋለን? እኛ ለመክፈት ስለሆነ ወደ ክሪኤት ኒው አካውንት እንከፍታለን ማለት ነው። አሁን ይሄ የስልካችን ፒን ኮድ ነው ወይም ፓተርንም ከሆነ ይጠይቀናል ማለት ነው። የጣት አሻራም ከሆነ የፊትም ከሆነ ያለውን ይጠይቀናል ማለት ነው። ከዛ እናስገባለን የኛ ፒን ኮድም ከሆነ የኛ መቆለፊያ ፒን ኮድ እናስገባለን። ከዛ ይሄው ይታያል አይደል? አሁን ኢንተር ኢሜይል ኦር ፎን ማለት ለነበረው አካውንት ነው። አሁን ግን እኛ አዲስ ክሬት ስለምናደርግ ይኸው እዚች ጋር ክሪኤት አካውንት የሚለውን እናካለን። ከዛ በኋላ ለራሴ ነው ወይስ ለራሴ ወይም ለስራዬ ነው ካል ብሎ ያስመረጠናል። ለራሴ ነው ላለው ማለት ነው። ለራሴ ለግል መጠቀሚያ የሚለውን መረጥኩ ማለት ነው። ፎር ማይ ሰልፍ የሚለውን እመርጣለሁ ማለት ነው። ከዛ በኋላ የመጀመሪያውን ስም አስገባለሁ ማለት ነው። የመጀመሪያውን ስም አስገባለሁ፣ ፌርስት ኔም አስገባለሁ። ከዛ በኋላ ላስት ኔም ኦፕሽናል ነው፣ ማስገባትም አለማስገባትም ይችላለሁ። ከዛ አስገባለሁ ማለት ነው ላስት ኔም። ከዛ ላስት ኔም ሁለተኛ ስም ማለት ነው፣ የአባት ስም። ካስገባው በኋላ ኔክስትን ይነካለሁ ማለት ነው። ኔክስትን ይነካለሁ። ከዛ የሚቀጥሉት ምን ምን እንደ አብረን እናያለን ማለት ነው። ስለዚህ አሁን ፈርስት ኔም ወይም የመጠሪያ ስም አስገብቻለሁ፣ የአባት ስም አስገብቻለሁ። አሁን ምንድን ነው የሚጠይቀው? የተወለድኩበት ወር መጀመሪያ ጠየቀኝ። ከዛ ቀጥሎ የተወለድኩበት ቀን ጠየቀኝ፣ አስገባለሁ ማለት ነው። የተወለድኩበት ቀን አስገባለሁ፣ የተወለድኩበት ዓመተ ምሕረት አስገባለሁ ማለት ነው። አስገባለሁ ከዛ በኋላ ጾታ ጠይቀኝ፣ ጾታ አስገባለሁ። ከዛ ኔክስት ላለው ማለት ነው። ኔክስት ሲል አሁን ኔክስት ካለ በኋላ አሁን ምንድን ነው ራሱ ይፈጥርልኛል ማለት ነው። ጂሜይል ራሱ ፈጥሮ አሁን ሁለት ራሱ ፈጥሮልኝ ያስመረጠኝ። አይ ከዚህ ውጪ ሌላ ፈልጋለሁ ካልኩ ራሴ እዚህ ጋር ሶስተኛ ላይ ያለችዋን እቺን ሳጥን ይነካለሁ። እኔ ራሴ የሚፈጥረው ይሻለኛል ካልኩ ሶስተኛውን ይነካለሁ። አይ አንተ የፈጠርክልኝ ሁለቱ ውስጥ አንዱን ይመርጣለሁ ካልኩ አንዱን ይመርጣለሁ፣ ከተስማማው ማለት ነው። እሱ የፈጥሮ ያስመረጠኝ ከሁለቱ አንዱ ተስማምቶኝ ከሆነ እመርጣለሁ፣ ካልተስማማው ሶስተኛ ላይ ያለውን ራሴ ፈጥሬ አስገባለሁ ማለት ነው፣ ሶስተኛ ላይ ያለችዋል። ከዛ አሁን ደግሞ ምን አረጋለሁ? ፓስወርድ ራሴ ፈጥራለሁ ማለት ነው። ስለዚህ ፓስወርድ ራሴ ፈጥራለሁ ማለት ነው። አሁን
ፓስወርድ ማለት ወይም ማለፊያ ቃል ማለት ነው። ፓስወርድ ራሴ እፈጥራለሁ። ከዛ ስፈጥር እንደገና ያስደግመኛል ማለት ነው። መያዜን ለማወቅ እንደ በትክክል እንደ ያዝኩ ለማወቅ ሊያስደግመኝ ይችላል። አንዳንድ ጊዜ መልሰ ያስገባ ወይም ይላል አረጋግጥ ይላል ማለት ነው። አንዳንዴ ደግሞ ከተቀበለ ደግሞ ወደሚቀጥለው ስቴፕ ያልፋል። አሁን ስልክ ቁጥሬን አስገባ ብሎኛል። ስልክ ቁጥሬን አስገባለሁ ማለት ነው። አሁን የት እንዳለው ሎኬሽን ስለሚያውቅ የት ሀገር እንዳለው ስለሚያውቅ ያስመርጠኛል ማለት ነው። ሀገር ያው ራሱ ያስቀምጥልኛል። ከዛ እኔ የራሴን ስልክ አስገባለሁ ማለት ነው። ከዛ ቁጥሬን አስገባው። ከዛ ኔክስት እላለው ማለት ነው። የራሴን ቁጥር ካስገባው በኋላ አሁን በጥሞና መከታተል አለብን። አሁን ሜሴጅ ይልካል፣ ይህንን ኮድ ማለት ነው። 6 ዲጂት ወደ ስልኬ ላይ ይልካል ማለት ነው። ለማረጋገጥ ስልክ የኔ ስለመሆኑ ለማረጋገጥ ይልካል ማለት ነው ወደ ስልኬ። አሁን ልኩልኛል፣ በሜሴጅ ይልክልኛል 6 ዲጂት። ከዛ በኋላ ወስጄ እዚህ ላይ አስገባለሁ ማለት ነው። ከዛ 6ቱን ዲጂት ከጻፍኩ በኋላ አሁንም ምን እላለሁ? ኔክስት እላለሁ ማለት ነው። አሁን አረጋግጦልኛል ማለት ነው። ስለዚህ ኔክስት ላለው አሁን ሪቪው አርግ። ሁሉ ነገር ገብቷል። ስም ከናባት ገብቷል፣ ኢሜይል ገብቷል፣ ስልክ ቁጥር ገብቷል። ስለዚህ ሪቪው አርግና በትክክል መግባታቸውን አረጋግጫለሁ። ስለዚህ ኔክስት እላለሁ ማለት ነው። አሁን ኢሜይል ጂሜይል ተፈጥሮልኛል ማለት ነው። አያችሁ አያችሁ፣ ጂሜይል ተፈጥሮልኛል ማለት ነው። ስለዚህ የጉግልን ሕግና ደንብ ተስማምቼ ያሉትን በሙሉ ተስማምቼ ተቀብያለው ብዬ ይሄው አይ አግሪ የምትለዋን እቺን እናካለው ማለት ነው። ተስማምቻለሁ፣ ህግና የጉግልን ህግና ደንብ ተስማምቼ ተቀብያለሁ። ስሜ ልክ ነው፣ የፈጠርኩትን ሜይል አውቅ ያለው፣ ፓስወርዱን አውቅ ያለው፣ ስልክ ቁጥሬን ልክ ነው ብዬ አሁን ጨርሰናል ማለት ነው። ጂሜይል ክሬት አርገን ጨርሰናል። አሁን ዩቱብ አካውንት ለመክፈት ምንም የምናደርገው ሌላ ምንም ነገር የለም። ምንድን ነው የምናደርገው? ዩቱብ እንከፍታለን። ልክ ዩቱብ ቪዲዮ ስንከፍት ራሱ ክሪኤት ያደርግልናል ማለት ነው እንጂ ምንም የምንፈጥረው በዚህኛው አካውንት ባስገባ ነው ራሱ ይፈጥርልናል። እኛ ግን ከዛ በኋላ የዩቱባችንን ስም መቀየር እንችላለን ማለት ነው። ከፈለግን በራሳችን በፈጠርነው ጉግል አካውንት ከፈለግነው ደግሞ ስሙን ቀይረን ሌላ እናወጣለን። ይኸውን ዩቱብን ዝም ብዬ ሰርች አረኩ። ይኸው ዩቱብ መጣ። አሁን ዩቱብ ቪዲዮዎችን እየከፈተ ነው ማለት ነው። ኔትወርክ ፈጣን በሆነበት አካባቢ እንደዚህ አይዘገይም። አሁን
ኔትወርክ ስሎ በሚሆንበት ጊዜ ነው እንደዚህ የሚዘገየው ማለት ነው። አሁን ዩቱብ ለቅድሙ ጂሜይል አካውንት ለመክፈት ሁለት ነገር ብቻ ነው የምናደርገው። ከፈለክ ነው አንዱን ቪዲዮ ዝም ብለን ስንከፍት ላይክ ልናደርገው ስንል የራሴን ቻናል ካልከፈትክ ብሎ ሲዘን ክሬት እንላለን። ዝም ብለን አየር ላይ ክሬት ስንለው ይፈጥርልናል። ከፈለክ ነው ደግሞ ምንድን ነው የምናደርገው? ይኸው ከላይ ዩቱብ ከከፈትን በኋላ ከላይ ካሉት ሶስት ነጥብ አራት ነጥቦች ውስጥ አንዱ ዩር ቻናል የሚል አለ። ዩር ቻናል የሚለውን ስንነካ ራሱ ይፈጥርልናል ማለት ነው ዩቱብ አካውንት። ከዛ በኋላ ልክ ክሬት ቻናል ካልን በኋላ ማለት ነው ይኸው ከላይ በደንብ ይታያል ብዬ ተስፋ አደርጋለሁ። ይኸው ከላይ ያለው አራቱ ነጥቦች ወደ ጎን ክቦች ማለት ነው። እሱን ክሪኤት ቻናል የሚለውን ስንነካ ይፈጥርልናል ማለት ነው ዩቱብ አካውንት። ከዛ በኋላ ስም እንሰጣለን፣ የራሳችን ስም እንሰጣለን። ከፈለግን በጉግል አካውንት በትኖ ስም እንከፍታለን፣ ክሪኤት እናደርጋለን ቻናላችንን። ከዛ በኋላ ነው እንግዲህ ፎቶ ፕሮፋይል ፒክቸር ባነር የምናስገባለት ማለት ነው። ከዛ በኋላ ቪዲዮ መጫን እንጀምራለን። እንደዛ ነው ማለት ነው የሚቀጥለው ማለት ነው።